ስሜት አለ በጣም የነካካ ስሜት አለ ሰዎች መስተው ቆጣራችንን የሚነቁት ሰዎች አይጠፉም መጥተው ይሰሩናል ያናግሩናል ያመናጭቁናል ያሳምሱናል ስለዚህ ከሌሎች ሰዎች የሚመጣብን ተጽዕኖ አለ አንዳንድ ጊዜ ደስታም ሲመጣ ኢሞሽናችንን እንዴት ነው እንገልጸው እሱም አንዱ ነገር ነው ራሳችን በራሳችን ደግሞ ኢሞራላይዝም እናረግ ሰልፍቶ ካልን ከራሳችን ጋር የምንነጋገረው ነገርና እሱ ራሱ ማንንም ሳናገኝ ውስጣችንን አገለን ራሳችን ውስጥ በሚፈጠር ኮንፍሊክት ምክንያት ከሌሎች ጋር ኮንፍሊክት እንፈጥር እንችላለን ስለዚህ ስሉ ላይ የተለያዩ ስሜታችን ሲነኩ የምናሳያቸው ባህሪያት አሉ እና እንግዲህ እነሱን ስናይ እንደዚህ ቅድም አይተናል የቴክኒክ ስኪል የእውቀት ስኪል እና እንዲያውም እናተክሮ ሶፍት ስኪል የሚባለው ወይንም ኢሞሽናል ኢንተለጀንስ የሚባለው ስሜትን መግራት በአማርኛ ስናመጣው ስሜትን በብልሃት መጠቀም የሚለው ነገር ነው እና አሁን እንደው አንደኛ የራሳችንን ምንድን ነው ለሚለው የራሳችንን ስሜት መግራትና መቆጣጠር እና እኛ የምንፈልገው ውሳኔ በምንፈልገው ሁኔታ ላይ ማስተላለፍ ማለት ነው አንደኛው ሁለተኛ የኛን ብቻ ደግሞ አይደለም ከሰው ጋር እንሰራ ሰዎች ወይ ተስፋ ቆርጠው ወይ ተናደው ወይ አብደው ሲመጡ እነሱን ደግሞ አቀስቅሰው አረጋግቶ መላክም አንድ ችሎታ ነው። ስለዚህ አንደኛ እኔ ውስጥ ያለውን ስሜት መግራት፣ ሁለተኛ ደግሞ የሌሎችን ስሜት ከስሜታዊነት አውጥተን ወደ ቀልባቸው እንዲመለሱ ማድረግ። ምክንያቱም ሰዎች ስሜታዊ በሚሆኑበት ሰዓት እውነተኛ ጭንቅላታቸውን አይጠቀሙም። አንዳንዴ እስኪ አስቡት ተናደን ያረግናቸው ነገሮችን የሚያናድደን ሁኔታዎች ብዙ ናቸው። ስለዚህ እንደዚህ አይነት ስሜትን የሚነኩ ነገሮች ሲመጡ እንዴት ነው ሪአክት የምናደርገው? አንናደድ አይደለም። ስሜት የሚያግሉ ነገሮች ተፈጥሯዊ ናቸው። አትቆጡ አይደለም፣ አትናደዱ አይደለም፣ ግን ተናዳችሁ ውሳኔ አታስተላልፉ። ተናዳችሁ አትሳደቡ ወይ አትመልሱ። ተናዳችሁ በህይወታችሁ ሜጀር የሚባል ውሳኔ አናስተላልፉ። ይሄ ነገር የሚመከረው እንጂ ሰውነን ስሜት አለን። ለምን ስሜት አይ ስንሆን ኢራሽናል እንሆናለን። ኢራሽናል የሆነ ሰው ደግሞ በጭንቅላቱ ስለማይጠቀም በስሜቱ ብቻ ስለሚነካ በህይወቱ ሙሉ የሚቆጨውን ድርጊት ሊያደርግ ይችላል። እስኪ ራሳችንን ወደ ቤታችን እንውሰድ። መናገር የሌለብንን ሰው ተናግረን አናውቅም? ምናልባት ልጆቻችንን፣ ባለቤቶቻችንን፣ ወይ አለቃችንን። አንድ ጊዜ ባህር ዳር ላይ ስልጠና ስንሰጥ አንዱ ልጅ አለቃዬ በጣም ያናድደኝ ነበር አለ። ከዛስ በቃ አንድ ቀን ጠዋት ተነሳና ልክ ቢሮ ሲገባ ጠብቄ ልክ ልኩን ነበርኩት አለ። ከዛስ ከቢሮ አባረረኛል። ከዛ ስድስት ወር ስራ የለኝም ነበር አለ። ሰዎቹ ግን ያኔ ልክ ልኩን ስነግረው ብራቮ አስገባለት አለ። ታንበሳቁ የሚባል ነገር አለ። እነዚህ ጣታቸውን አነሷል። በኋላ ላይ ግን ቁጭ ብዬ ሳስበው እንዴ በመሳሪያ ልንለውጥ አመጣው ልክ ልኩን በመንገር እኔ ስራ ሳጣ የወደፊት ህይወቱን አላሰበም፣ የነገ ደስትኒን አላሰበም። ብቻ እሱ የታየው ምንድን ነው ፊት ለፊቱ ላይ ያለውን ነገር ተናገረ። የሚመጣውን ነገር ኮንስኩንሱን ባለማወቅ አንድን ነገር ማድረግ ማለት ነው። ስለዚህ አሁን ምንድን ነው አንደኛ ራስን መግራት፣ ሁለተኛ የሌሎችን ስሜትን ተቆጣጥረን እንዲበርድ በማድረግ ወደ ቀልባቸው እንዲመለስ የማድረግ ሂደት ስሜትን መግራት የሚባለው ነገር ነው። ስለዚህ አንደኛ ኢንትራፐርሰናል የሚባል ነገር አለ። እኔ ውስጥ ነው የነገር የሚሰራው። ሰልፍ ቶክ የሚባል ነገር አለ። ከራሴ ጋር የምንነጋገራቸው ነገሮች አሉ። ወደ ኔጌቲቭ የሚያተኩሩ ከሆነ ቶሎ ብለን ወደ ቀልባችን መንቃት አለብን። በልምምድ የሚመጣ ነገር ነው አንደኛ። ሁለተኛ ደግሞ ከሌሎች ሰዎች ጋር የምናደርገው ግንኙነት ያው ዲል ማድረግ ነው። ከሰዎች ጋር መስጠት መቀበል ነው። ላይፍ ስራ መታዘዝ መስራት። ስለዚህ ይህንን በምናደርገው ግንኙነት ላይ እንደዚሁ ስሜታዊነትን ቀንሰን ሁሉ ጊዜ ጭንቅላታችንና ልባችን ሁለቱ ያመኑበትን ነገሮች ማድረግ ማለት ነው። ከዚህ ውጭ እንግዲህ የምናየው ነገር ምንድን ነው? ፍረስትሬሽኖች አሉ። ጭንቀቶቻችንን መቆጣጠር ማለት ነው። በራሳችን መንገድ እንግዲህ ብዙ መንገዶች አሉ። ሌላው ደግሞ ስሜቶቻችንን መግራትና በአጠቃላይ ሶሻል ስኪል ከሰዎች ጋር ያለንን ክህሎት ማዳበር ነው። እስኪ አንድ ጥያቄ ልጠይቃችሁ። እጅግ የእውቀት ባለቤት የሚባሉ ሰዎችን እስኪ አስቧቸው። አንዳንድ የምታውቋቸው ግን ከሰው ጋር የማይግባቡ ሰዎች አሉ። ስራቸው ሰውን ጭራ ማስወጣት አስበቀል እንደነበሩ እኛ ልጆቹንም
ስራ ማስበከል ማለት ነው። ሰውን ማናደድ ሰውን ማናደድ ስራቸው የሆኑ ሰዎች አሉ። ሰውን ትሪት ማድረጉ የሚያመናጭቁ የሚያሳንሱ በቀጥታ ምንም እንደማትችል ቢነግሩ ሰርተ ሞትሃል ምናምን ይል አለቃ ቢኖርህ ለመስራት የምነሳሳት አንነሳሳ ነው። እንደዚህ አይነት ቆዳው ጠንካራ ሰው አለ። ከሰው ሰው ትዕግስት ይታያል። ማንኛውም ሰው ግን አቴንሽን ይፈልጋል፣ ከበሬታ ይፈልጋል፣ እንድንሰማው ይፈልጋል፣ የሚፈልገውን ክብር ይፈልጋል። ማንኛውም ሰው ሁላችን እና አሁን በጣም እውቀት አላቸው የሚባሉ ግን የአመራር ክህሎት የሌላቸው ወይም ከሰው ጋር ቶሎ ስሜታቸው ቶሎ የሚግልና ሰዎችን ሞራል የሚነኩ ሰዎች ታውቃላችሁ? እነዚህ ሰዎች ሰዎችን የመምራት ክህሎታቸው ምን ይመስላል? ሰው ከእነዚህ ሰዎች ጋር ይሰራል አይሰራም? ግን የታሪክ አጋጣሚ ሆኖ ምናልባት ወይ ባለቤታችሁ ወይም አስተማሪያችሁ ወይም ሚሊት አለቃችሁ እንደዚህ አይነት ጸባይ ሊኖር ይችላል። ስራ መልቀቅ አማራጭ ነው። ብዙ ሰው እንደዛ ነው የሚያደርገው። በቃ ረ ከዚህ ሰውዬ ጋር ምን አጨቃጨቀ የምለው ነገ ምን እንደምሆን ሳላቅ ዛሬ ወስናለሁ። የነገን እግዜር ያውቃል ብለን ማለት ነው። ግን ምንድነው ሰው ኢማጂኔሽን ስለተሰጠው ለህይወቱ ኃላፊነት ስለሚወስድ በእያንዳንዱ የምንወስዳት ውሳኔ ኃላፊነት መውሰድ አለብን። ስለዚህ በዛች ቦታ ሁኔታውን አናላይዝ አድርገን አሁን እንደዚህ አይነት ሲትዌሽን ላይ ያለሁት ብዙ አማራጮች አሉ። አንዱ ስራ መልቀቅ ነው፣ አንዱ ይህን ሰውዬ አንድር ማድረግ ነው፣ አንዱ ታዛዥ ሆኜ ወይ ደግሞ እስከተወሰነ ጊዜ ሰርቼ የራሴ ታይም ይመጣል፣ የእኛ ታይም ይመጣል። ምናልባት በዛ ታይም የእኛ ታይም ላይ ይችላል። ስለዚህ በስሜታዊነት ስራ መልቀቅ፣ በስሜት ስራ ትዳርን መፍታት፣ በስሜት የቢዝነስ ፓርትነርን ከማስቀየም፣ ስሜታዊ ንግግር ተናግሮ ህዝብን ጭራ ከማስወገድ፣ ወይንም አሁን እንደኛ ግን እንደሚታየው የመበሻሸት ፖለቲካ ከስሜትነት ስንወጣ ነው። ስሜታችንን ስንገራና ጭንቅላታችንና ልባችንን ስንለምረው ወደ ቀልባችን እንመለስና ራሽናል ቲንኪንግ ውስጥ እንገባለን። በራሽናል ቲንኪንግ ሰው ስሜታዊ ነው። ስለዚህ እነዚህ ነገሮች ሁላችንን ጋር ሊመጡ ይችላሉ። ተጨባጭ ተሞክሮ አዳማ ላይ እስረኞችን እንደዚሁ ስልጠና የመስጠት ላይፍ ስኪል እድል አግኝቼ ነበር እና እዛ ብዙዎቹ እንግዲህ ሻይ እየጠጣን ስናወራ እስኪ እንዴት ነው አንተ የታሰርከው? በአካባቢ አለቃ ያናደደኝ በጩ ገባሁት እና ያው ሞተ ታሰር። አንተስ? አይ እኔ በቃ አንድ ቀን ትንሽ ቀመስ አድርጌ የነበረ ስገባ ባለቤቴ ትንሽ ስትናገረኝ በቃ ተናደድኩኝና የሆነ ካሰወረውን አካሏን አደረግኩ። አንተስ? በቃ ኳስ ብና ሄደን እና ከጓደኞች ጋር ትንሽ ያው አንድ ሁለት ብለን ነበረ። የኔ ቡድን ሲሸነፍ አበሸኩኝ። በቃ ስላናደደኝ በጠርሙስ አልኩትና ተጎዳ ታሰር። አሁን ምን ይሰማሃል? አሁንም አብጄ ነበር ያኔ ምን፣ አሁንም ወደ ቀሜ መጥቻለሁ። አያችሁ? እና ያኔ ያደረግከውን ነገር ትወደዋለህ? ኧረ በፍጹም። ያኔ በቃ አብጄ ነበር ማለት ነው። ምንድነው አሁን ይሄ ነገር የሚያሳየን? ሁላችንም በስሜት የምንነዳ ከሆነ እስር ቤትም ልንገባ እንችላለን። ህይወታችን ያላሰበው ቦታ ውስጥ ልንሄድ እንችላለን። እኛ ስንት ራይ ያለን ሰዎች ምናልባት ከአንድ ከታክሲ ወያላ ጋር ተጣልተን አይናችን ሊጠፋ ይችላል። በቅርብ ከተማ ውስጥ በመልስ መልስተኝ አትስተኝ በመባባል ሽጉጥ አውጥቶ አንዱ ወያላን የገደለ ሰው አለ። ይህ ሰው ልኮ የሚ ስንት ድሪም አለ፣ ስንት ራይ ያለው፣ ስንት ልጆች አሉ፣ ለሀገርም ለዓለም የሚጠቅም ሰው ነው። ያችን ግን ሞመንት ማለፍ ስላልቻለ በዛች ስሜት ተረድቶ ህይወቱ ያላሰበውን ህይወት ውስጥ ይኖራል። ስለዚህ ሁላችንም ይሄ ነገር እኛም ጋር ሊመጣ ይችላል እና ዛሬ መልእክቴ ምንድን ነው? ከስሜት እንዝጋ። ስሜታዊነት ኢራሽናል ያስደርጋል። ምንናገረውን አናቅም፣ ትዝብት ውስጥ ይጥለናል። እከሌ ተኖራል እንዴ? እከሌ ይሆናል ይኖራል እንዴ? ንግግሩን ሰምተሃል? ሰዎች እንዴት እንደሚያመናጭ ከታል የሰጠውን አስተያየት አድርገሃል? ወጣቶችን የሚያነሳሳ ነው፣ ሀገርም ይሆናል እንደዚህ ያስብለናል። ይሄ ግን ምንድን ነው? ራሽናል ሰው ስንሆን ነው ይሁላ ወደዚህ ሊመጣው። ኢራሽናል ከሆነና ኢሪስፖንሲብል ከሆነ ይፍተነው ማድረግ እንችላለን። ግን ኮንሲኩዌንሱ እኛንም የምን ቤተሰባችንን ድርጅታችንን ብሎም ሀገራችንን ዓለምንም ሊጎዳ ይችላልና ይህን ነገር ሁላችንም እንድንጠነቀቅበት ነው።